ሁሉም ኦርጋኒዝም ከህዋስ ወይም ከሴል እንደሚገነባ አይተን ነበር አንዳንድ ኦርጋኒዝም እንደነ አሚባ ከአንድ ህዋስ ብቻ ወይም ከአንድ ሴል ብቻ የተሰራ ሲሆን ዩኒሰሉላር ኦርጋኒዝም እንደሚባልም አይተናል በተጨማሪ ሌሎች ኦርጋኒዝሞች እንደ እንስሶች እና እጽዋቶች ከብዙ ብዙ ህዋስ ወይም ሴልስ የተገነቡ ናቸው እንደነዚህ አይነት ኦርጋኒዝሞች ደግሞ መልቲ ሰሉላር ኦርጋኒዝምስ እንደሚባሉም አይተናል በእንስሰዎች እና በእጽዋቶች ውስጥ ያሉት ሴልስ በጣም በጣም ብዙ ናቸው እናም ብዙ የተለያዩ አይነት ሴሎች በውስጣቸው ይገኛል ለምሳሌ ሰዎችን ብናይ በሰው ውስጥ ብዙ የተለያዩ አይነት ሴሎች አሉ እዚህ የምታዩት የመስል ሴል ወይንም የጡንቻ ህዋስ ናቸው የሴሉ ቅርጽም ለየት ያለ ነው አይደለም ጥግና ጥጉ ቀጠን ብሎ መሀል ላይ ወፈር የሚል ነው ይህም የሚጠቅመው ጡንቻው ለመመዘዝ ለመወጠር ለመላላት በጣም ይጠቅማልና ለመነቃነቅም ይጠቅመናል እነዚህ ረዘም ያለ ጭራ ያለው የሚመስሉት ሴሎች ደግሞ የነርቭ ሴል ናቸው እነዚህ ነርቭ ሴሎች በሰውነታችን ውስጥ የሚሰሙንን የተለያዩ ስሜቶችን ከአንድ ቦታ ወደ ሌላ ቦታ ያስተላልፋሉ ለምሳሌ እጅ ሴትዮ ትኩስ ድስት ብትነካ ወዲያውኑን በእጇ ላይ ያሉት ነርቭ ሴሎች ለአንጎሏ ትኩስ ነገር እንደነካች ይነግረውና ወዲያው ትለቋለች ድስቱን እነዚህ ክብ የሆኑት ሴሎች ደግሞ የደም ሴሎች ናቸው ወይም ብለድ ሴልዝ ናቸው በዚህ ሰፊ ክብ ቦታ ውስጥ ይሄ ብለድ ሴል ከሳምባ ኦክሲጅን ያከማችና ወደ መላው ሰውነት ያስተላልፋል አንዳንድ ብለድ ሴሎች ደግሞ እንደዚህ ይመስላሉ የእነዚህ የብለድ ሴል ስራ ደግሞ ሰውነታችንን ከመጥፎ ወይም ጎጂ ከሆኑ ባክቴሪያና ሌሎች ፓራሳይት ጀርሞች መከላከል ነው እና ይሄ ቅርጹ እነዛን ባክቴሪያዎችን ወደ ውስጡ በልቶ ለመግደል ይረደዋል እነዚህ ጠፍጣፋና ስስ የሆኑት ሴሎች ደግሞ የቆዳ ሴሎች ናቸው እንደምታዩት የራሳችን ቆዳን ብታዩት በጣም ስስ የሆነእና በጣም ሰፊ የሆነ ነው አይደለ ለዛም ነው ይሄንን ቅርጽ የያዙት ሴሎቹ በተጨማሪ ደግሞ ለስነ ተዋልዶ አስፈላጊ የሆኑት ሴሎች ደግሞ አሉ ስፐርም በወንዶች ውስጥ የሚገኝ ሲሆን ስፐርም ሴል ይሄንን ይመስላል ይህ ረዥም ጭራ ያስፈለገው ስፐርምሴል እንቁላል በሚፈልግበት ጊዜ ከአንድ ቦታ ወደ አንድ ቦታ መዋኘት ስላለበት ነው ከእንቁላል ጋር ሲገናኝ ደግሞ ፈርትላይዜሽን ይባላል የእንቁላል ሴል ደግሞ ይሄንን ይመስላል የእንቁላል ሴል ሴቶች ውስጥ ነው የሚገኘው እንደምታዩት ሰው ውስጥ የሚገኙት የተለያዩ ሴሎች ለስራቸው የሚያስፈልጋቸውን ቅርጽ እና ባህሪ ይዘዋል አይደለም ወይም ስራቸውን ወይም ተግባራቸውን መስራት የሚያስችላቸው ልዩ የሆነ ቅርጽ ይዘዋል ለዛም ነው ስፔሻላይዝድ ሴልዝ የሚባሉት ስፔሻላይዝድ ልዩ ቅርጽ ወይንም ልዩ የሆነ መዋቀር ያላቸው ናቸው ነው የሚለን አሁን አንድ ጥያቄ ሰዎች ውስጥ ይሄ ሁሉ ስፔሻላይዝድ የሆኑ ሴሎች ከተገኙ አንድ አበባ ተክል ውስጥ ወይም አንድ ጽጌሬዳ ውስጥ እንደዚህ አይነት የተለያዩ ስፔሻላይዝ ሴሎች የሚገኙ ይመስላቸዋል አዎ የተለያዩ ስፔሻላይዝ ሴሎች እጽዋቶች ውስጥም ይገኛሉ በእርግጥ ከሰው ወይም ከሌሎች እንስሶች ሴሎች ጋር አይመሳሰልም ነገር ግን እንደምታዩት ይሄንን አበባ የተለያየ መዋቅር አለው አይደለ ስር አለው አለው ቅጠሎች አሉት አበባው ራሱ አለ ስለዚህ በስር ውስጥ በግንድ ውስጥ በቅጠል ውስጥ ወይም በአበባ ውስጥ ያሉት ሴሎች አንድ አይነት ሊሆኑ አይችሉም አይደል በተጨማሪ ደግሞ በእጽዋት ውስጥም ብዙ ብዙ የተለያዩ ሂደቶችም እንደሚከሰቱ ከዚህ በፊት አይተናል ስለዚህ በእጽዋቶቹም ውስጥ ስፔሻላይዝ የሆኑ ሴሎች አሉ ሩትን ቆርጠን በማይክሮስኮፕ ብንመለከተው እንደዚህ አይነት ማዋቅር ነው የምናየው እንደምታዩት የተለያዩ አይነት ሴሎች በውስጡ ይገኛሉ በስሩ ጫፍ ላይ ወይንም በሩት ቲፕ ላይ እዚ ጋር የሚገኙት ህዋስ ሩት ቲፕ ሴልዝ ይባላሉ ወይም የስር ጫፍ ህዋስ ይባላሉ እነዚህ ሴሎች ዋና ስራቸው እየበቀሉ? ይሄንን ስር ወደ ታች አፈሩን እየገፋው ወደ ታች እንዲሄድ የሚረዱ ህዋስ ወይም ሴሎች ናቸው ግንዱንም ወይም ስቴሙንም ቆርጠን በማይክሮስኮፕ እንመለከት እንደዚህ አይነት መዋቅር ነው የምናየው እዚህም ውስጥ የተለያዩ አይነት ሴሎች እንመለከታለን ቅጠሉን ደግሞ ቆርጠን ስንመለከት በውስጡ በጣም ብዙ ብዙ አይነት የተለያዩ ሴሎችም እንዳሉ እናያለን በሊፍ ውስጥ ያሉትን አንዳንድ ስፔሻላይዝ ሴሎችን ብናይ እነዚህን አፐር ኤፒደርሚ ሴሎች እና ሎወር ኤፒደርሚ ሴሎች ማየት እንችላለን እንደምታዩት እነዚህ ሴሎች በጣም ስስ ናቸው እና የላይኛውና የታችኛውን የቅጠሉን ክፍል ሸፍኖ ነው የሚገኙት ሊፉ ውስጥ ደግሞ ፓሊሳይድ ሴሎች አሉ እነዚህ ፓሊሳይድ ሴሎች ደግሞ በውስጣቸው በጣም ብዙ ክሎሮፕላስት የያዙ ናቸው ነው ዋና ስራቸው ፎቶሴንሲስ ሂደትን ማከናወን ነው እነዚህን ሁሉ መዋቅሮች ከዚህ በፊት ፕላንት የሚለው ቻፕተር ላይ በደንብ አይተናቸዋል ወደኋላም ገረፋ አድርጋችሁ መመልከት ትችላላችሁ በማጠቃለል በመሊ ሴሉላር ኦርጋኒዝሞች ውስጥ የተወሰንን ተግባር ለማከናወን የሚረዳቸው ልዩ የሆነ መዋቅርና ቅርጽ ያሏቸው የተለያዩ ህዋስ ወይንም ሴሎች ይገኛሉ እነዚህም ሴሎች ስፔሻላይዝድ ሴልዝ ይባላሉ በእንስሳ እና በእጽዋቶች ውስጥ ስፔሻላይዝ ሴሎች ይገኛሉ